ፎሬክስ ትሬዲንግ ለመጀመር ወይም የተለያዩ ኦንላይን ቢዝነሶችን ለመጀመር ኢንቨስትመንት አድርጉት ክሪፕቶ ከረንሲ ካጣችሁ ዛሬ በዚህ ቪዲዮ ላይ እንዴት አድርገን እነዛ ክሪፕቶ ከረንሲዎችን ማንኛውም አይነት ክሪፕቶ ከረንሲ እንዴት በነፃ እናገኝበትን መንገድ በዚህ ቪዲዮ ላይ ማሳያችሁ ይሆናል ማለት ነው። 100% ፍሪ ቀላል የሆነ ስራ ነው ማለት ነው። የፈለጋችሁትን ክሪፕቶ ከረንሲ እንደ ቢትኮይን፣ ላይትኮይን፣ ሺባ የተለያዩ ክሪፕቶ ከረንሲዎችን ኦልሞስት ሁሉንም ክሪፕቶ ከረንሲዎችን እንዴት በነፃ በትንሽ ስራ ብቻ እንዴት ማግኘት እንደምችሉ በዚህ ቪዲዮ ልሰርችላችኋለሁ ማለት ነው። ሙሉ ቪዲዮ መከታተላችሁ እንዳትርሱ። አሁን ቀጥታ ወደ ቪዲዮ። እናም ጋይስ መግቢያ ላይ ለመግለጽ እንደሞከርኩላችሁ ዛሬ ቢትኮይን መስሪያ ዌብሳይቶችን ነው ማለት ነው የሚያሳያችሁ። እናም ወደ መጀመሪያው ዌብሳይት እንገባለን ማለት ነው። እናም ይህ ዌብሳይት እጅግ በጣም ቀላል ማለት ነው። ለአሰራር እጅግ በጣም ቀላል የሆነ ዌብሳይት ነው። ዌብሳይቱ ስሙም ፊውቸር ፖይንት ይባላል ማለት ነው። ጎግል ላይ በቀላሉ ፊውቸር ፖይንት ብላችሁ ሰርች ማድረግ ትችላላችሁ። እናም እዚህ ጋር እንደምትመለከቱት እንግዲህ ጉግል ሰርች ላይ ፊውቸር ፖይንትስ ብላችሁ ሰርች አድርጉ፣ ከዛም ዌብሳይቱን ትከፍታላችሁ ማለት ነው። እናም እንደምትመለከቱት እንግዲህ ዌብሳይቱ ይህንን ይመስላል ማለት ነው። ኢንተርፌሱ የዌብሳይቱ ኢንተርፌስ ይህን ይመስላል እንደምትመለከቱት። እናም ወርታች ስክሮል እያደረጋችሁ እንግዲህ መመልከት ትችላላችሁ ማለት ነው። እናም እዚች ጋር ለአፕል እና ለአንድሮይድ አላቸው ማለት ነው። እናም ወርታች እያደረጋችሁ እንግዲህ እንዴት እንደሚሰራ ስለ ዌብሳይቱ ሙሉ ዲቴል ዲስክሪፕሽን ያላቸው ማለት ነው። እዛ ላይ ገብታችሁ መመልከት ትችላላችሁ ማለት ነው። እናም እዚህ ዌብሳይት ላይ የምትሰሩት እዚህ ጋር እንደምትመለከቱት በፖይንት ነው። እንደ ማንኛውም ዌብሳይት በፖይንት ነው ማለት ነው የምትሰሩት። እና ምዝች ጋር አፕሊኬሽኖች እንዳውንሎድ አሁን ለምሳሌ ኢንስታግራም አካውንትን ወይ ጌሞች የተለያዩ አፕሊኬሽኖች እንዳውንሎድ ስታደርጉ እዚህ ላይ ፖይንት ይሰጣቸዋል ማለት ነው። ከዛም ያንን ፖይንት ነው ሪዲንግ የምታደርጉት ወደ ቢትኮይን ከፈለጋችሁ፣ ወደ ፔፓላችሁ ከፈለጋችሁ ዊዝድሮ የምታደርጉት እንደዛ ነው ማለት ነው። አሁን እዚህ ዌብሳይት ላይ ለመጠቀም ወይም ሳይን አፕ ለማድረግ እዚች ጋር ኢንተርዮር ኢሜይል የምትለውን ክሊክ ታደርጉና ኢሜይላችሁን ታስገባላችሁ። ከዛም እዚህ ጋር እንደምትመለከቱት ቬሪፋይ አድርጉ ይላቸዋል ማለት ነው። ካፕቻውን ካፕቻ ሶልቭ አድርጉ ይላቸዋል። አያምነት ሮቦት የምትለዋን ክሊክ አድርጋችሁ ሶልቭ ማድረግ ትችላላችሁ ማለት ነው። ከዛም ኮንቲኒው ትታላችሁ ወይም በጉግል አካውንቴ ሳይን ኢን አድርገኝ ማድረግ ትችላላችሁ ማለት ነው። በጉግል አካውንታችሁ ቀላል ነው፣ ምንም ቬሪፊኬሽን አይጠይቃችሁም። ግን በኢሜይል ስታደርጉት ቬሪፊኬሽን ጠይቃችኋል። ያው ችግር የለውም፣ በሁለቱም ብትጠቀሙ ችግር የለውም። አሁን እኔ በጉግል አካውንቴ ሳይን አፕ አድርጌ ኮንፈርም አድርግለታለሁ ማለት ነው። ከዛ ምስጭ ጋር ሎዲንግ አድርጎ ወደ ዌብሳይቱ ሪዳይሬክት ያደርገኛል ማለት ነው፣ ወደ አካውንቴ። እናም ከዚህ በፊት እኔ እዚህ ዌብሳይት ላይ አካውንት ስለነበረኝ ሎጊን አድርግ አለኝ ማለት ነው። ስለዚህ ፓስወርድ ያስገባለታለሁ። ከዛም ፓስወርዳችሁ ካስገባችሁ በኋላ ሎጊን የምትለዋን ክሊክ ታደርጉታላችሁ ማለት ነው። እናም ጋይስ እዚህ ጋር እንደምትመለከቱት ወደ አካውንት ይወስዶኛል ማለት ነው። ከዚህ በፊት ሎጊን አድርጌ ስለነበር አሁን ድጋሚ ሎጊን አድርጌ ነው ማለት ነው የገባሁት ዌብሳይቱ ላይ። እናንተ አዲስ ከሆናችሁ ምንም ባዶ ነው የሚሆነው ማለት ነው። ባዶ ምላችሁ ፖይንት አይኖራችሁም፣ ዜሮ ፖይንት ነው የሚኖራችሁ አዲስ አካውንት ስለሆነ። እናም ዳሽቦርዳችሁ ይህን ይመስላል። እናም ወደታች ስክሮል ያደረጋችሁ መመልከት ትችላላችሁ ማለት ነው። እዚህ ጋር ሰርቬይስ ኦፈርስ እና የተለያዩ ዊን የሚለው እንደ ሎተሪ አይነት አለ ማለት ነው። ጃክፖት፣ እሱንም ትኬት መቁረጥ ትችላላችሁ ማለት ነው። እናም ዳውንሎድ አፕሊኬሽን ዳውንሎድ እያደረጋችሁ እንደዛ መስራት ትችላላችሁ ማለት ነው። እናም ሰርታችሁ ከጨረሳችሁ በኋላ ደግሞ እዚች ጋ ስፔንድ ፖይንት የምትለው ጋር እንደምትመለከቱት እንግዲህ ብዙ ሶስት አማራጮች አሉ። ቢትኮይን፣ ካሽ እና ጊፍት ካርድስ የምትላለች ማለት ነው። በካሽ የሚለው በባንካችሁ ወይም በፔፓሉ ማስገባት ትችላላችሁ ማለት ነው። እናም እዚህ ጋር ደግሞ እንደምትመለከቱት ወርታች ስክሮል እያደረጋችሁ እዚህ ጋር እንደምትመለከቱት አሁን ሰው ያገኘ አሁን በአሁኑ ሰዓት ላይ ሪል ታይም ያለውን ነው የሚያሳያችሁ። ፖይንት ዊዝድሮ ያደረጉትን ነው ማለት ነው የሚያሳያችሁ። የሁላ ሰው አሁን ዊዝድሮ አድርጓል ማለት ነው። እና ይሄ ዌብሳይት ይህን ይመስላል ማለት ነው። ፊውቸር ፖይንት አሪፍ ዌብሳይት ነው። ወደ ሁለተኛው ዌብሳይት ደግሞ እንግባና ላሳያችሁ። እናም ሁለተኛው ዌብሳይት ደግሞ ጋይስ እዚህ ጋር እንደምትመለከቱት ኮይን ቲፕ ላይ የሚባል ዌብሳይት ነው ማለት ነው። እዚህ ጋር እንደምትመለከቱት ዌብሳይቱ ኦቨር 12 ሚሊዮን ዶላር በላይ ከፍሏል ማለት ነው። እስካሁን እንግዲህ ለዩዘሮቹ ከ12 ሚሊዮን ዶላር በላይ ከፍሏል ማለት ነው። እናም እዚህ ጋር እንደምትመለከቱት ይሄ ደግሞ አብዛኛው ፒቲሲ ላይ ነው ፎከስ የሚያደርገው ማለት ነው። ፔድ ቱ ክሊክ ላይ ክሊክ በማድረግ ነው እዚህ ላይ ገንዘብ የምትሰሩት ማለት ነው። ሪፈራል ሊንኮቻችሁንም መጠቀም ትችላላችሁ፣ ግን ፔድ ቱ ክሊክ ናቸው አብዛኛው። ወርታች አድርጋችሁ መመልከት ትችላላችሁ ማለት ነው እንዴት እንደሚሰራ ወይም ሀው ኢት ወርክስ የምትለዋ ላይ ክሊክ አድርጋችሁ መመልከት ትችላላችሁ ማለት ነው። ያው እንግዲህ ኦብቪየስሊ ሳይን አፕ አድርጋችሁ የምትጀምሩት፣ ከዛ ፕሌይ ጌምስ ጌም መጫወት አለ፣ ከዛ ኮይን እርን ታደርጋላችሁ፣ ኮምፕሊት ታስክ ታደርጋላችሁ፣ ከዛ ኮምፕሊት ኦፈሮችን ከፈለጋችሁ ኮምፕሊት ታደርጋላችሁ ማለት ነው። ከዛም
ኦፒኒናችሁን ሼር ታደርጋላችሁ ወይም ሪቪው ታደርጋላችሁ ሶፍትዌሮችን በእነዚህ አማካኝነት ቢትኮይን ልታገኙ ትችላላችሁ ማለት ነው። እናም ቪዲዮዎችንም ማየት ትችላላችሁ ማለት ነው። ቪዲዮዎችን እያያችሁ ከዚህ ዌብሳይት ላይ ቢትኮይን መስራት ትችላላችሁ ማለት ነው። እናም እዚህ ጋር እንደምትመለከቱት ወርታች ስክሮል እያደረጋችሁ እንግዲህ መመልከት ትችላላችሁ። አፊሌት ፕሮግራም አለው ማለት ነው። እናንተ ሼር ባደረጋችሁ ቁጥር ለእናንተ ኮሚሽን ይታሰቡላችሁን ወይ አመቻችተውላችኋል ማለት ነው። ከታች አፍሌት ፕሮግራም ውስጥ ሳይን አፕ አድርጋችሁ ጆይን ማድረግ ትችላላችሁ ማለት ነው። እናም እዚህ ጋር እንደ ቅድሙ እንግዲህ እንደነገርኳችሁ ኢሜል አድረሳችሁን አስገብታችሁ ነው ሳይን አፕ የምታደርጉት ማለት ነው። ምንም የተለየ ነገር የለውም። እንደ ቅድሙ እንደ ማንኛውም ዌብሳይት ኢሜላችሁን ታስገባላችሁ፣ ፓስወርድ ትሰጡታላችሁ። ከዛም ፓስወርድ ሰጥታችሁት ወደ አካውንታችሁ ወስዳችኋል ማለት ነው። እንደዛ እያደረጋችሁ መስራት ትችላላችሁ። እናም አሁን ደግሞ ወደ ሶስተኛው ዌብሳይት እንለፍ ማለት ነው። እናም ሶስተኛው ዌብሳይት የሚሆነው ጋይስ ታይም ባክስ ይባላል ማለት ነው። ይህን አብዛኛቸው ልታቁት ትችላላችሁ። ታይም ባክስ ይባላል። ይሄ በጣም ምርጥ የሆነ ዌብሳይት ነው ማለት ነው። እናም እዚህ ጋር እንደምትመለከቱት ጌት ፔድ ቱ ፖስት ኦን ፌስቡክ፣ ፌስቡክ ላይ ፖስት ላደረጋችሁ ብቻ ገንዘብ ይከፍላችሁ ማለት ነው። ከዚህ ዌብሳይት ላይ ፈኒ ስላይድ ሾዎች ቪዲዮዎችን መመልከት ትችላላችሁ። ፕሌይ ጌምስ ጌሞችን መጫወት ትችላላችሁ። ኢንስታል አፕስ ኮምፕሊት በማይክሮ ታስክስ እና አንሰር ሰርቬይስ ሰርቬዎችን አንሰር በማድረግ አፕሊኬሽኖችን ኢንስቶል በማድረግ ከዚህ ዌብሳይት ላይ ልትሰሩ ትችላላችሁ ማለት ነው። እናም እዚህ ጋር እንደምትመለከቱት እኔ ከዚህ በፊት የዚህ ዌብሳይት ላይ ሳይን አፕ አድርጌ ነበር። አሁን ሎጊን ብዬ ላሳያችሁ ማለት ነው። እናንተ ከሌላችሁ እንደ ቅድሙ በፌስቡክ አካውንታችሁ ሊንክ ማድረግ ትችላላችሁ፣ አለበለዚያም ደግሞ በኢሜይላችሁ እና አዲስ ፓስወርድ ሰጥታችሁ ሳይን አፕ ማድረግ ትችላላችሁ ማለት ነው ወደ ዌብሳይቱ። እናም ይሄ ዳሽቦርዳችን ይህን ይመስላል ማለት ነው። የታይም ባክስ እዚህ ጋር እንደምትመለከቱት እኔ ኦልሬዲ አሁን ዋሌቴ ውስጥ $1.3 አለ ማለት ነው። ሳይን አፕ ስታደርጉ $1 ፍሪ ይሰጣቸዋል ማለት ነው። እናም እዚህ ጋር እንደምትመለከቱት ደግሞ ቦነሱ $1 ተሰጥቶኛል ማለት ነው። አርኒንግ እንደምትመለከቱት $0.02 ነው። ሪፈራልም ደግሞ አለ። ቪዲዮ ሰርችበት ነበር ከዚህ በፊት እዚህ ዌብሳይት ላይ እንግዲህ አይታችሁት ከሆነ ሊሆን ይችላል፣ አይታችሁት ከሆነ አላውቅም። ግን እዚህ ጋር እንደምትመለከቱት ለእኔ ነው እንደዚህ የሚያመጣልኝ፣ ለእናንተ አዲስ ስለሆነ ዜሮ ነው የሚያመጣላችሁ ማለት ነው። ሳይን አፕ ያደረጋችሁትን ብቻ ሳይን አፕ ላደረጋችሁበት ብቻ ቦነስ $1 ይሰጣችኋል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እንግዲህ ሪፈራል ሊንክ ይሰጣችኋል ማለት ነው። የእናንተን እነሱን ሼር አድርጋችሁ ተጨማሪ ቦነስ ከዚህ ዌብሳይት ላይ ልትሰሩበት ትችላላችሁ ማለት ነው። እናም እዚህ ጋር አርን የምትለው ሴክሽን ላይ ክሊክ ታደርጉታላችሁ ማለት ነው። ከዛም አርን የምትለው ላይ ክሊክ ካደረጋችሁ በኋላ እናም እዚህ ጋር እንደምትመለከቱት አርን የምትለው ላይ ክሊክ ካደረጋችሁ በኋላ ብዙ አይነት እንትኖች አሉ ማለት ነው። ፑሽ ሊንክስ፣ ሪፈር ጌምስ አለ፣ ኦፈር ሮሎች አሉ፣ ኮንተንቶች አሉ ማለት ነው። እንድትሰሯቸው የሚፈቅዱላችሁ ኮንተንት ታስክም አለ ማለት ነው። ፑሽ ሊንኮቹን ክሊክ ብታደርጉ አሁን ለምሳሌ ቢቲሲ አድሶችን ክሊክ ማድረግ ነው ማለት ነው። እዚች ጋር ፑሽ ሊንክስ እናም እንደዚህ ያደረጋችሁ ልትሰሩ ትችላላችሁ ማለት ነው። እናም ወርታች ስክሮል አድርጋችሁ እንደምትመለከቱት ጀነሬት ሊንክስ የምትላለች ማለት ነው። ጀነሬት ሊንክስ የምትለዋ ክሊክ አድርጋችሁ ሊንክ ጀነሬት አድርገውላችሁ ይሰጣችኋል። ከዛም እናንተ ከነሱ ማግኘት ትችላላችሁ ማለት ነው። እናም የሰራችሁትን ገንዘብ መቀበል ትችላላችሁ ማለት ነው። ፔመንትስ የምትለው ላይ ክሊክ አድርጋችሁ መቀበል ትችላላችሁ። ፔመንት ስትሉት እንግዲህ እንደዚህ አይነት ያመጣላችኋል ማለት ነው። ዩ ከረንትሊ ሃቭ ኖ ፔመንት ብሎ ያመጣላችኋል። እናንተ ፔመንት ኦፕሽን ስላላስገባችሁ ነው። ሴቲንግ ውስጥ ገብታችሁ ፔመንት ኦፕሽናችሁ ፔመንት ሜተዳችሁን ማስገባት ትችላላችሁ ማለት ነው። አሁን ለምሳሌ ፔመንት ሜተድ ሴቲንግ ውስጥ ፔመንት ሜተድ የምትላለች ፔመንት ሜተድ የምትለው ክሊክ ታደርጋላችሁ። ከዛም እዚች ጋር ፔመንት ሜተድ የምትለው ላይ ቢትኮይን አስገብቻለሁ ማለት ነው። አሁን እኔ ቢትኮይን የምትለው ላይ አስገብቼ የቢትኮይን አድራሻን እዚህ ጋር አስገብቻለሁ ማለት ነው። እናም አፕዴት ፔመንት ሜተድ ደግሞ ብላችሁ ቢትኮይን ከፈልጋችሁ ቢትኮይኑን መቀየር ትችላላችሁ ማለት ነው። ላይት ኮይን ሆልድ ማድረግ ትችላላችሁ እዛው ላይ፣ ወይም ደግሞ አድቨርታይዝ ማድረግ ትችላላችሁ ማለት ነው። በዛው ባላችሁ ሊንክ ለዌብሳይታችሁ ትራፊክ ወይም ለዩቲዩብ ቻናላችሁ ትራፊክ ቪዲዮዎች እንዲታዩላችሁ ከዛ ትራፊክ ለማግኘት ካላችሁ ባላንስ ላይ መጠቀም ትችላላችሁ ማለት ነው። እኔ ግን አሁን በቢትኮይን ስለሆነ የምንፈልገው እና ቢትኮይን ላይ እዚህ ጋር ካስገባችሁ በኋላ የቢትኮይን አድራሻችሁን ታስገባላችሁ ማለት ነው። እናም ወደ ቀጣዩ ዌብሳይት እንሻል። እናም አራተኛ ዌብሳይት ላቲየም ዶት ኦርግ ይባላል ማለት ነው። ላቲየም ዶት ኦርግ እዚህ ጋር እንደምትመለከተው በጣም የሚገርም ዌብሳይት የፍሪላንሲንግ ዌብሳይት ነው ማለት ነው። እናንተ የፈለጋችሁትን ታለንት ባላችሁ መንገድ የፈለጋችሁትን ታለንትን ባይኖራችሁ በጣም ቀላላል ስራዎች አሉ። እነሱን በመስራት ብቻ እጅግ በጣም ቀላል ገንዘብ ልትሰሩበት የምችሉበት ዌብሳይት ነው ማለት ነው ጋይስ።
ላቲየም ዶት ኦርግ እንግዲህ እንደ ፋይቨር አይነት ዌብሳይት ነው ማለት ነው። የፍሪላንሲንግ ዌብሳይቶች ነው ማለት ነው። እናንተም ሃየር መሆን ትችላላችሁ፣ ሰውንም ደግሞ ሃየር ማድረግ ትችላላችሁ ማለት ነው በዚህ ዌብሳይት ላይ እና ምስች ጋር ታይፕ ሂር የምትለው ላይ አሁን ለምሳሌ ሎጎ ዲዛይን ሊሆን ይችላል፣ ትርጉም መተርጉም ሊሆን ይችላል፣ ወይም ደግሞ የፎቶዎችን ባክግራውንድ ሪሙቭ ለማድረግ ሊሆን ይችላል ማለት ነው። የተለያየ ስራዎች ልትሰሩ ትችላላችሁ። ለምሳሌ ቪዲዮ ኤዲቲንግ የምትችሉ ከሆነ ቪዲዮ ኤዲት ማድረግ እችላለሁ ብላችሁ እዚጋ የሚፈልግ ሰው ካለ እናንተን ይቀጥራችኋል ማለት ነው። መቅጠር ሳይሆን ያው መቅጠር ነው፣ ግን ኦንላይን ነው። እናንተ ትሰሩላችሁ የሰራችሁትን ፕሮጀክት ካላካችሁ በኋላ እንግዲህ እነሱ እነሱ ፔመንታችሁን ያስገባላችኋል ማለት ነው። እና ምንስች ጋር አሁን ለምሳሌ የምትፈልጉትን ዘርፍ ታይፕ ማድረግ ትችላላችሁ። አሁን ለምሳሌ ሎጎ ብላችሁ ሰርች ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እዚጋ አሁን ወርታች አድርገን እኒህ ማለት ነው። እንደምትመለከቱት እንግዲህ ይህ ሰውዬ እዚህ ጋር ወልተር የሚባል ሰውዬ አለ። አይ ዊል ዲዛይን ዩር ኒ ቢዝነስ ሎጎ ስታርቲንግ አት $45 ጀምሮ ሎጎ ዲዛይን አድርግላችኋለሁ ነው የሚለው ማለት ነው። እና እዚህ ጋር ወርታችሁ ደግሞ ስክሮል እያደረጋችሁ መመልከት ትችላላችሁ። እንደምትመለከቱት እንግዲህ ይሄ በጣም ደስ የሚል ዌብሳይት ነው። በጣም በብዙ ክሪፕቶ ከረንሲዎች ይከፍላችኋል ማለት ነው። ኢቭን በፔፓል በካሽም ይከፍላችኋል በፔፓል እናም ደግሞ በቢትኮይን ክሪፕቶ ከረንሲዎችም ደግሞ ኢቴሪየም ምናምን ኢቴሪየም ላይት ኮይን ይከፍላቸዋል ማለት ነው። እናም የሚገርም ዌብሳይት ነው ይሄ። እንደምትመለከቱት ምርጥ ዌብሳይት ነው። የፈለጋችሁትን መስራት ትችላላችሁ ማለት ነው እዚህ ዌብሳይት ላይ። እናም እንግዲህ እዚህ ዌብሳይት ላይ ሳይን አፕ አድርጋችሁ ጆይን ብላችሁ ችጋ ሳይን አፕ ማድረግ ይቻላል ማለት ነው። እናም እንደወዳችሁ ተስፋ አደርጋለሁ ማለት ነው። ቪዲዮን እስካሁን እየወዳችሁ ካላችሁት ቻናሌን ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው። እንዲሁም የደውል ምልክቷን ኦን ላይ ማድረጋችሁ እንዳትረሱ፣ ምክንያቱም እኔ ፖስት ባረኩ ቁጥር ሁሌ ኖቲፊኬሽን እንዲደርሳችሁ ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው። እናም ወደ መጨረሻው ዌብሳይት ስንሸጋገር እናም አምስተኛና የመጨረሻው ዌብሳይት የሚሆነው ፎሴት ፔ ነው ማለት ነው። እናም ፎሴት ፔ እንደምታውቁት እንግዲህ የቢትኮይንም እንትን ዋሌት ነው ማለት ነው። ይሄኛው የምትሰሩትን ዋሌት እዚህ ላይ ማድረጊያና እዚህ ላይም ራሱ ፎሴት ፔ ራሱ ይከፍላችኋል ማለት ነው። የፈለጋችሁትን ክሪፕቶ ከረንሲ ቢትኮይን ይከፍላችኋል ማለት ነው። ይሄ ፎሴት ፔ እና ምስች ጋር እንደምትመለከቱት እንግዲህ ፎሴት ፔ አካውንት እንግዲህ አብዛኞቻችሁ ይኖራችኋል ብዬ አስባለሁ። እናም ሳይን አፕ ከሌላችሁም ደግሞ ያው ሳይን አፕ እንደ ማንኛውም ዌብሳይት ሳይን አፕ አድርጋችሁ ጆይን ማድረግ ትችላላችሁ ማለት ነው። እናም የፈለጋችሁትን ክሪፕቶ ከረንሲ እንዳልኳችሁ ማስቀመጫ ዋሌት ነው ይሄኛው። እናም የሰራችሁትንም ደግሞ ወደ ባንክ ወደ ኢትዮጵያ ባለ ባንክ ማስላክ ትችላላችሁ፣ ወይም ደግሞ ትሬድ ማድረግ ትችላላችሁ። ይህንን ቢትኮይን ትሬድ እዚች ጋር ባለው አማራጭ ትሬድ ማድረግ ትችላላችሁ ማለት ነው። እናም እዚች ጋር አፊሌት ፕሮግራም አላቸው ይህን ዌብሳይት፣ በእነሱ አፊሌት ፕሮግራም ላይ ኮሚሽን ማግኘት ትችላላችሁ ማለት ነው። እንደ ሁሉም ዌብሳይት ጆይን ማድረግ ትችላላችሁ የአፊሌት ፕሮግራማቸውንም። እናም እርን ለማድረግ ደግሞ እርን የምትለዋን ክሊክ ታደርጉት እና ፎሴት ሊስት ኦፈርኦል ሰርቬይ ፔድ ቱ ክሊክ እና ኤፍዩአይ ስቴኪንግ ምትላለች ማለት ነው። በእነዚህ እርን ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ ኦፈሮሎች አሉ፣ የተለያዩ ሰርቬዎች ጥያቄዎች እንትንላቸው ማለት ነው። ኦፈሮሎችን ስትሰሩ ደግሞ አፕሊኬሽንን ቪዲዮ ይውልን ወይ አፕሊኬሽኖችን ዳውንሎድ አድርጉልን ይህን ሶፍትዌር ላይ ሪቪው አድርጉልን ነው የሚሏቸው ማለት ነው። እነሱን እየሰራችሁ እንግዲህ በቀላሉ ማግኘት ትችላላችሁ ማለት ነው ቢትኮይን። እናም ሰርቬዎችንም ደግሞ ጥያቄዎችን መጠየቅ ይጠይቋቸውን ጥያቄዎችን በመመለስ መስራት ትችላላችሁ ማለት ነው። እናም ፒቲሲ ወይም ፔድ ቱ ክሊክ ነው ማለት ነው። ፔድ ቱ ክሊክ ደግሞ ማስታወቂያዎችን ክሊክ በማድረግ ብቻ የምትሰሩበት ወይ ነው ማለት ነው። እናም የዛሬ ቪዲዮ ይህን ይመስላል ማለት ነው። ከወዳችሁት ቪዲዮ ላይክ ማድረግ እንዳትረሱ። እንዲሁም በቀጣይ የሚሰራላችሁ የምትፈልጉትን ኮንተንት ካለ ኮመንት ሴክሽን ላይ መጽሐፍ ማስቀመጣችሁ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። እዛ ደስ ሰብስክራይብ ያደረጋችሁ ጠንቁ